የዛሬ መልእክት ሰፋ ይላል። ሬሳ ምን ዘራለው ይላል ረሱ። ባለመታዘዝ ከመለኮት ተነጥሎ ለሚኖረው ሰው ከብልሎ ንጹህ ይታጣ ለዋጋ ከእግዜሩ የሚያስጠጋ ውዴ የልዩነትን ህመም ታሞ የዓለምን ኃጢአት ተሸክሞ በጎልጎታ በተራራ የዋተተ አንድ ሊያደርገን ሞተ። እንዴት ይገብዳል እንዴት ይገብዳል ጅራፍ ስድብ ወርደት ወዲህ ሰው ሆኖ መንገላታት ዋጋ ለመክፈል ለአንድነት ከመለኮት አባቱ መለየት። ውርደቱስ የጀመረው አምላክ ሆኖ ሰው ሲሆን ነው። በአባቱ ዘንድ ከዘላለም ለነበረ ለፍቅር አንድነት ሕይወቱን ገበረ። ለሰው ደሙን አፈሰሰ በእርሱ ይቅርታ ምሕረት ታፈሰ። የልዩነት መጋረጃ ተቀደደ አዲስ ማንነት ተወለደ። መለኮትን ከሰው ያስታረቀ አዲስ ፍጥረትን በደሙ መረቀ። የባቢሎንን ግብር አሰከረ የልዩነትን ካስማ ሰበረ። አይሁድ የግሪክ ሰው ባሪያ ጨዋ የማይለው በእርሱ አካል ውስጥ ያለ አዲስ ሕይወት አደለ። ይገርማል። ታዲያ አንዳንዱ አማኝ ቃል ጠቅሶ ሊሆን አማኝ ይህንን እውነት ስያመነ በምግባሩ ለሌላው ታመነ። ሊያበራ ሊገዛ የተላከ በማንነቱ እያላከከ በደም ማንነት የከበረ ለልዩነት ኅብረቱን ገበረ። ቀን አዲሱን ለብሶ የደመቀ ሲመሽ ባሮጌው ተደበቀ። በፍቅር ወንጌል ድኖ ኃጢአቱ ተከድኖ እሱ ለጨለማ ተከራየ አገር አጠፋ አደባየ። ዳሩ ሰው ትንኝ ነው ካለው ተናካሽ ተናጋፊ ነው የሚሆነው። አዳሜነቱ እያገረሸ ይናደፋል ከጭስ እየሸሸ። አፈርነህም ሲለው ምስኪን ሲያደርገው ከፈራሽ ማንነቱ እያጣበቀ በምድር ቤት ሲያድረው መንፈስ መሆኑን ረስቶ ሕያውነቱን ትቶ ልዩነትን እንደ ጥጥ እየባዘተ ይኖራል የአያቱን ዘር እየጎተተ። ጨውነቱ ድንጋይ ሆኖ ብርሃኑ በእንቅብ ተከድኖ ለሟች ለፍራሽ የሚሟገት ለሚበሰብስ ሲንከራተት ሲመሽ ለሚጠወልግ አበባ አዲስ ማንነቱን ረስቶ ሆኖ እየባባ ስለ ባቢሎን የተቀኘ ይውላል በዓለም ውስጥ እየዋኘ። ስሙኝ ልንገራችሁ፣ ሰው ሕያው የሆነ መንፈስ እኮ ነው። ስሜት ፍቃዱን እንዲመራ ነፍስ ያደለው አምላኩ በምድር ገዢ ሊያደርገው ሥጋ ማደሪያ አደለው አይደለም ተናግሯል። ከመንፈስ ዓለም የተወለደ አሮጌ ማንነቱን የተወገደ ትንሣኤውን በልቡ ያመነ አዲስ ፍጥረት አይደል የሆነ እናስ ሕያው መንፈሱን የተረዳ አይሆንም የእውነት ባለዳ ከመንፈስ ዓለም አቁማዳ ከማንነቱ ዓለም እየቀዳ አሮጌ ማንነቱን አውልቆ ይደምቃል በቃል አሸብርቆ። ለሞተ ለሬሳ ማንነት አይዋደድ ቀን ከሌት። ዳሩ ሬሳ ምን ዘር አለው ከሙታን መንደር የሚጎትተው የከበረ ማንነትን በሸክላ ዕቃ ያኖረ መች ከሸክላው ጋር አበረ። እሱም የእሱ ልጅ ነው ከመንፈስ ዓለም ያገኘው አባቱ ለናቀው ለተናቀ አይራኮትም ለወደቀ ይልቅ ለተዋረደ ዓለም የከበረ ማንነቱን ሳይሸቅጥ ለነፍሱ ከረጢት ክረን እንቦ ሳይውጥ
የአምላኩን ቃል ለመንፈሱ እየተመገበ በልዩነት ዓለም በአንድነት አበበ የአሮጌውን ቅኝት እያላላ ለአዲሱ ማንነት እያደላ ለዓለመኛ ቢመስለው ተላላ ለእኔ ተወ እኛ ሆኖ ተድላ ሰፈር ዘር ቀለም ስለቀየረ ቢመስላቸው ያከረረ እሱ ለመንፈስ ዓለም ታመነ ትንሣኤን በአግባቡ ስላመነ ሰፈር ዘር ቀለም ስለቀየረ ቢመስላቸው ያከረረ እሱ ሆኗል አምላኩ የታመነ ክርስቶስን በአግባቡ ስላመነ። ስሙኝ በደንብ ልንገራችሁ። ሰው ሕያው የሆነ መንፈስ ነው። ስሜት ፍቃዱን እንዲመራ ነፍስ ያለው አምላኩ በትር ገዢ ሊያደርገው ሥጋ ማደሪያ አደለው። ከመንፈስ ዓለም የተወለደ አሮጌ ማንነቱ የተወገደ ትንሣኤውን በልቡ ያመነ አዲስ ፍጥረት አይደል የሆነ እና ሕያው መንፈስነቱን የተረዳ አሁንም የእውነት ባለጋ ከቶ ከመንፈስ ዓለም አቅማደ ከማንነቱ ዓለም እየቀዳ አሮጌ ማንነትን አውልቆ ኢትዮጵያን በቃል አሸብርቆ ለሞተ ለሬሳ ማንነት አይዋደቅም ቀን ከሌት። ዳሩ እስቲ ንገሩኝ አረቦበስ ዳሩ ሬሳ ምን ዘራለሁ ከሙታን መንደር የሚጎትተው የከበረ ማንነትን በሸክላ ዕቃ ያኖረ መች ከሸክላው ጋር አበረ እሱም የእሱ ልጅ ነው ከመንፈስ ዓለም ያገኘው አባቱ ለናቀው ለተናቀ አይራኮትም ከቶ ለወደቀ ለተዋረደ ዓለም የከበረ ማንነቱን ሳይሸቅጥ ለነፍሱ ከረጢት ግራምቦ ሳይወጥ የአምላኩን ቃል ብቻ ለመንፈሱ የመገበ በልዩነት ዓለም በአንድነት አበበ የአሮጌውን ቅኝት እያላላ ለአዲሱ ማንነት እያደላ ለዓለመኛው ቢመስለው ተላላ ለእኔ ተወ እኛ ሆኖ ተድላ። ልንገራችሁ ይኸው ሰፈር ዘር ቀለም ስለቀየረ ቢመስላችሁ ያከረረ እሱ ሆኗል አምላኩ የታመነ ክርስቶስን በአግባቡ ስላመነ። አመሰግናለሁ።